በአይምሮም በመንፈስም በስሜትም በጋራ አንድ ሆኖ ወደ እግዚአብሔር የሚጸልይበትን በጋራ የምንጸልይበት የምናስተባብርበት ሰሙነ ሕማማት በዓላት ናቸው። አሁን በግንባራችን ያደረግነው ሰሌን ያለ ምክንያት አይደለም። ወይራም ይዞ ነበር ያለ ምክንያት አይደለም። የቴምር ዛፍ ይዞ ነበር ያለ ምክንያት አይደለም። የቴምር ዛፍ ፍሬ ዋህድ ነው፣ አንተ ዋህድ ነው ሲሉ ሆሳዕና ማለት መድኃኒት ማለት ነው። ለሀገራችን ኢትዮጵያ መድኃኒት ይሆንልን። መድኃኔዓለም ክርስቶስ መድኃኒቱን ይዘዝልን። ይህ ታዲያ ድንጋዮች ባመሰገኑበት ነው። እነዚህ ህጻናት ዘማሪ ያቀረቡ
እሺ ወደ ስራቱ ነው መናገረው ህፃናት አንድ ጊዜ ልታስተናግዷቸው እንዳይወሳኝ ህፃናት ዝማስላቸው የተባለው ዛሬ እንዳይወሳኝ ለስራቱ ነው እየሰማችሁ ነው ምስጋናው ይቀጥላል
የአማኑኤል 28 ግንቦት 28ን ቅዳሴ ቤቱን የምናከብርበት እርገቱን የምናስብበትን በዓል በአማረ መልኩ እንድናከብር ሳንል ላይ ትንሣኤውን በሰላም እንድናሳልፍ አምላከ ቅዱሳን ይርዳን። እንግዲህ በዛሬው ዕለት የልደታ አዲስ ከተማና ቂርቆስ ክፍላተ ከተማ ዋና ስራ አስኪያጅ የሆኑት ሊቀ ብርሃናት ቆሞስ አባ ጥሩነ ልሳን በመካከላችን ተገኝተው ቀድሰውልናል፣ አስተምረውናል፣ ባርከውናል። ሁልጊዜ ደግሞ ልማዳቸው ነው ይሄን አስፋልት ስንሰራ ያ ሁሉ መከራ ሲነሳብን የጀርባ አጥንት ብቻ አይደለም የግንባር ስጋ ሆነው እስከ ሀገረ ስብከት እስከ መንበረ ፓትርያርክ ምስክርነት ሰጥተው ይሄንን ስራ ያስጀምሩልን አባታችን ናቸው። ዛሬም ደግሞ በዚህ ቀን ብዙ አድባራት በስራቸው አሉ፣ ግን ደብረ ገሊላ ቅዱስ አማኑኤል ካቴድራል ሁለተኛ ደብሬ ነው ብለው በዚህ ቦታ ላይ መጥተው አገልግለውልናል፣ ቀድሰው አቁርበውልናል። ይህን ታላቅ በዓል ከኛ ጋር አሳልፈዋል። ለተሻሉ ለበለጠው ክብር ያብቃል መድኃኔዓለም ክርስቶስ። እስቲ ልል ብላችሁ አመስግኑልን ክቡር አባታችን። እግዚአብሔር በእድሜ በጤና ለትንሣኤው ያብቃል። የሰማነው በልቦናችን ያሳድርብን። ለአስፋልቱ አንድ እናት እንዲህ 2000 ብር አንድ አባት 2000 ብር አምጥተው ሰጥተውናል። ስለዚህ ዛሬ የመጣችሁ እስካሁን ያላያችሁ ሰዎች እንደው ይጀመር ብላችሁ ያሰባችሁ ሰዎች አሁንም ለአስፋልቱ 2000 ብር አምጥተውልናል። የገቢ ማስተሳሰብ ያናረግም ዛሬ በቃ ያያችሁትን አይታችሁ መጥታችሁ በግል እዚሁ አውደ ምሕረት ላይ አናግሩ። አሁን የብዙ ሰው ጊዜ ስለማንወስ ይቅርታ ስጦታውን በየጉዳዩ ሰዓት ውስጥ እንድታስገቡ በየጃንጥላው ላይ እንድትጥሉ እዚህ መታችሁ ኮሚቴው አለ እንድታናግሩ ሰዓት ስለሌለን ስለነበረን ጊዜ አምላካችን ስሙ በድጋሚ የተመሰገነውን። መልካም በዓል መልካም የማማት ወቅት ይሁንልን፣ በረከት የምናገኝበት ያደርግልን። ሁላችንም ለጸሎት እንነሳ። ወደ መልአከ ብርሃናት አባታችን እናልፋለን። የሰማነውን በልቡናችን ያሳድርብን። ክቡር ሊቀ ስልጣናት ቆሞስ አባ ኪሮስ ጸጋዬ የዚህ ታላቅ ካቴድራል አስተዳዳሪ፣ ክቡር ሊቀ ስዩማን እጓለ አብጌ የዚህ ካቴድራል ዋና ጸሐፊ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ በየደረጃችሁ ምዕመናንና ምዕመናት፣ በሉል እግዚአብሔር ስም እንደምን አደራችሁ፣ እንደምን አደራችሁ፣ እንደምን ሰነበታችሁ? መዋዕለ ጾሙን በሰላም አስፈጽሞ ሰሙነ ሕማማቱን ደግሞ ፈጣሪያችን ለእኛ ሲል የተወጋበትን ደሙ የፈሰሰበትን ስጋው የተቆረሰበትን የተፈተተበትን በቀራንዮ አደባባይ ሳይገባው የተጸፋበትን ግፈኞች ክፉዎች ግፍ የፈጸሙበትን እያሰብን እኛም የፈጣሪያችንን መታሰቢያ በዓል የምናከብርበት ሰሙነ ሕማማት ነው። በዚህ በሰሙነ ሕማማት በጣም በጥንቃቄ ነው የሚታለፈው። እጅግ በጣም ዕለታቱ ሁሉ የእሱ የመታሰቢያ ቀናት ስለሆኑ ኃጢአት፣ ክፉ፣ በደል፣ እርስ በርስ መጠላላት፣ መገፋፋት ራሱ አይገባም። ክርስቲያኖች እንዲያው ቀለል ያሉ ነገሮች ካልሆኑ በስተቀር በአገር ቤት እንደምታውቁት በሬ አይጠመድም። በሬ ማለት ትልቁ የአገር ቤት ሰው የስራ ፊልዱ የሚገለጽበት ነው። ማረሻ አይያዝም፣ በሬ አይጠመድም፣ ክቡር ነው ማለት ነው። እነዚህ ሰሙነ ሕማማት የተለየ ንስሐ የሚገባባቸው ወደ ቤቱ መጥተን የምናዝንበት የምናለቅስበት፣ አሁን በተናጠል ብቻ ሳይሆን በጋራ ሆነን ስለ ሀገራችንም የምንጸልይበት ሀገራችን ሕዝባችን አንድ የሚሆንበትን በሀሳብም በአእምሮም በመንፈስም በስሜትም በጋራ አንድ ሆኖ ወደ እግዚአብሔር የሚጸልይበትን በጋራ የምንጸልይበት የምናስተባብርበት ሰሙነ ሕማማት በዓላት ናቸው። ትልልቅ በዓላት ናቸው። ጸሎተ ሐሙስ አለ፣ ሥርዓተ ቅዳሴ የተጀመረበት ነው። ስቅለት መድኃኔዓለም ክርስቶስ ለዓለም ሕዝብ የተሰቀለበት ነው። እስከዚያ ድረስ ከነገ ከዛሬ ከሰርክ ነው የሚለው ከሰርክ ጀምሮ ራሳችንን ለውጠን ራሳችንን ሆነን ከእግዚአብሔር ጋር የምናሳልፍበት ሰሙነ ሕማማት ነው። የበረከት በዓላት ያድርግልን፣ የበረከት ዕለታት ያድርግልን። እዚህ ካቴድራሉ ትልቅ ልማት እያለማ ነው። የካቴድራሉ ማስተባበር እናንተንም ለጽድቅ የሚያበቃ እናንተንም ለስራ የሚያበቃ
ይኸው በነ ሊቀ ትጉሃን ደረጀ አማካኝነት ትልቅ ስራ እየተሰራ ነው። ይሄን አስፋልታችሁን ጨርሳችሁ የበዓላቱ መጨረሻ ላይ ደግሞ ከአማኑኤል ጋር እናንተም እኩል የምትከብሩበት ሰው መልካም ስራ ሲሰራ ይከብራል። አማኑኤል ማለት ከኛ ጋር ማለት ነው። ከሱ ጋር መልካም ስራ ሰርተን ከሱ ጋር የምንከብርበት የምንቀደስበት በረከት የምናገኝበት ጊዜ ነውና በርቱ። ጾማችንን በሰላም አስፈጽሙ። ለዚህ እንዳደረሰን ሁሉ ሰሙነ ሕማማቱን በሰላም አስፈጽሙ። ለብርሃነ ትንሣኤው ያብቃን። እለቱን ባርኮ ቀድሶ ያውለን። የሆሳይና ጌታችን መድኃኒታችን ኢየሱስ ክርስቶስ። ሆሳይና ማለት መድኃኒት ማለት ነው። ለሀገራችን ኢትዮጵያ መድኃኒት ይሆንልን። መድኃኔዓለም ክርስቶስ መድኃኒቱን ይዘዝልን፣ መድኃኒቱን ይዘዝልን። ለሀገራችን ለኢትዮጵያ ለወገኖቻችን ሁሉ ሀገራችን እየታመሰች ነው ያለችው። በምስራቅ በምዕራብ በሰሜን በደቡብ ያለው ሁሉ ሰላም የተነፈገ ሰላም ያጣ ማህበረሰብ ነው ያለውና ሰላሙን እሱ ይመልስልን። የሰላም ባለቤት እርሱ ነው። ከሰዎች ብዙ ሰላም አጠብቁ። ሰላም እንዲሆነን ሰላም እንዲሰጠን እርስ በራሳችንም የሰላም ሰዎች ሁነን በዓሉን በሰላም እንድናከብር ፈጣሪያችን ቅዱስ ፈቃዱ ይሆንልን። ወደ ኢየሩሳሌም የምትሄዱ መድኃኔዓለም ክርስቶስ በሰላም ይመልሳችሁ። አንዳንድ ነገርም ደግሞ እያዛችሁ ጽድቅ ነው በገፍ ያለ ያው ጽድቁንም ይዛችሁልን። ጽድቅ ነው ዘንድሮ እንደውም የተገፋ የተበደል ነው የታጣው ጽድቅ ነው ሁሉ ሞልቷል። በሀገራችን ሰላም ጠፋ እንጂ ይቺ ሀገር አየር ንብረቱ አሁን የሚነፍሰው አየር በጣም ተመጥኖ ለሰው ልጆች እስትንፋስ የሚሰጥ ነው። በሌላው ዓለም ብርድ ሲሆን በረዶ ሲሆን ማሞቂያ፣ ሙቀት ሲሆን ማቀዝቀዣ፣ ፍሪጅ ያ በፍሪጅ መኖር ማለት ነው። እንደ አትክልት እንደ ፍራፍሬ ወይም እንደሚያድር ወጥ በፍሪጅ ውስጥ እንደ መኖር ነው። እኛ ግን በነፃነት የምንንቀሳቀስባት ሀገር ናትና ይችን የበረከት ሀገር እግዚአብሔር ይጠብቅልን። መናወጧን ሁሉ ንጹስታዋን ሁሉ መታወቋን ሁሉ ሁኮታን ሁሉ እግዚአብሔር ይመልስልን። ሰላም ያውለን። አምላካችን አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሰላም ስጠን፣ ሰላምን ማጽናትን በሰላም ወደ የቤታችን ሄደን እንገባ ዘንድ የበቃን አድርገን አድነን አርስቲከ ለመጻይኩም ወለተጋባይኩም ወለጸለይኩም ወሰዛቴ ቅድስት ቤተ ክርስቲያን
ለበላይክሙ ስጋው ቅዱስ ወለሰተይክሙ ደግሞ ክቡር ለእግዚእነ ኢየሱስ ይስራይ ለክሙ አጢአተ ዘገበርክሙ መሂባ አይምሮ አውብያ አይምሮ በዛለተ ይማርክሙ ወበዘይ መጽእ ይቀብክሙ በእንተ ስጋው ስጋ መለኮቶ በእንተ ደሙ ደመ ህጎ ስርዓት ኢየሱስ ክርስቶስ ወልደ እግዚአብሔር ጸባዖት ወልደ ማርያም ንጽሕት በድንግልና ህሊና ወበድንግልና ስጋ እትምት ለዓለመ ዓለም እግዚኦ ማረነ ክርስቶስ ዮማርነ ክርስቶስ ከማሁ በእንተ እግዝእትነ ማርያም ማረነ ክርስቶስ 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 አውቀን በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት የሰራነውን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ።